ስልሳ በመቶ የሚሆኑት በጥምር ግብርና እንዲለሙ መደረጉን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጸዋል በእነዚህም ፍራፍሬና የእንስሳት መኖን በጥምረት ለማልማት ትኩረት ተሰጥቶ እየተሰራ መሆኑንም ጠቅሰዋል ከሚታከሉ ችግኞች ስልሳ በመቶውን በጥምር ግብርና እንዲለማ የተደረገበት ምክንያት የግብርና ምርትና ምርታማነትን በዘላቂነት ለማሳደግ ታስቦ መሆኑን አስረድተዋል 60 ከመቶን ወደ ጥምር ግብርና ያመጣንበት ዋናው ምክንያት ያው ሀገራችንም በግብርና ላይ መስረት ያደረገች ከመሆኑም አንጻር የግብርና ምርትና ምርታማ ማነትን ከመጨመር አንጻር የሚጠቅሙ ችግኞች እንዲተከሉ ነው ስለዚህ የዘንድሮውን ሰባት ነጥብ አምስት ቢሊዮን ችግኞችን ስንተል ከዚህ ውስጥ ወደ አምሳ ዘጠኝ ከመቶ የጥምር ግብርና ችግኞች ናቸው የተተከሉት ከዚህ ውስጥ ወደ ስድስት መቶ ሚሊዮን የሚሆኑት ደግሞ የፍራፍሬ ችግኞች ናቸው የተተከሉት እንደዚህ አይነት አቮካዶ ችግኞች ማለት ነው ጽድቀት መጠኑን ቅድም ታቦር ተራራራይ ማይተናል እዚህም አይተናል በጣም በተሻለ ሁኔታ ነው አርሶ እየተንከባከቡ ያሉት በክረምቱ ለተተከሉ ችግኞች በህዝብ ተሳትፎ እየተደረገ ባለ የእንክብካቤ ስራ የተሻለ የጽርቀት መጠን ላይ ይገኛልን ብለዋል የጥምር ግብርና በአርሶ አደሩ ማሳ ላይ የሚሰራና አርሶ ጥቅሙ ጥቅሙን እስካየ ድረስ በየቀኑ የማረም ውሃ የማጠጣትና የመንከባከብ ስራ ስለሚሰራ የጽርቀት መጠኑ ከፍ ይላል ብለዋል ለሲዳማም ክልል ይሁን አገራችን ላይ በዘንድሮ ክረምት የተከልናቸው ችግኞች ቀጥሎ የበጋ ጊዜ ስለሆነ የሚመጣው ያለኝ ጥሪ ምንድነው ከአሁኑ ጀምሮ ችግኞቹ በጋ እንዲያልፉ ማለፍ እንዲችሉ መኮትኮት ውሃ ማጠጣትና አቅም ኖሮ በጋውን እንዲያልፉ ሁሉም ርብርብ ና ተሳትፎ እንዲያደርግ በዚያ አጋጣሚ ጥሬን አቀርባለሁ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ በበኩላቸው እንዳሉት በክልሉ በአረንጓዴ አሻራ የተያዘውን መርሃ ግብር ለማሳካት እየተሰራ ነው በክልሉ ባለፈው ዓመት ብቻ ስነ ምህዳርን መሰረት ባደረገ መልኩ 36 ሚሊየን የተለያየ ጥቅም የሚሰጡ ችግኞች መተከላቸውን ጠቁመዋል አግሮ ተመሳሳይ ስላልሆነ የተለያዩ ጠቀሜታ ያላቸው ችግኞች ናቸው የተለዩት በአግሮ ፎረስትሪ እነዚህ በጥምር ግብርና የሚተከሉ አሉ ሌሎች ደግሞ እነዚህ የኢንዲጂነስ ወይም ደግሞ አገር በቀል የሆኑ ችግኞች አሉ ፍራፍሬዎች አሉ እና ከውጭም ደግሞ ለተለያዩ ጠቀሜታ የሚውሉ ዛፎች አሉ ከዛም ሲያልፍ ደግሞ ለእንስሳት መኖነት የሚያገለግሉ በመለየት በአንድ አመት ብቻ ከ300 ሚሊየን ብር ከ300 ሚሊዮን በላይ ችግኞች ተተክለዋል የጥምር ግብርና ለማልማት እና ለማሳካት ለቡና ፍራፍሬና እንስሳት መኖ ልማት ትኩረት መሰጠቱንም አንስተዋል በክልሉ የተተከሉ ችግኞች የጽርቀት መጠን በአማካይ ከ85 በመቶ በላይ መሆኑንም ገልጸዋል ከብረሰቡ ጋር በመሆን ለችግኞች የሚደረገው የእንክብካቤ ስራም ቀጣይነት እንደሚኖረውም አመላክተዋል ከፌዴራል ግብርና ሚኒስተር ሚኒስተር ጋር የመስክ ምልከት ያለ ነው የዛሬውን ቀን የምንጠቀመው እስካሁን ባለው ዝናብ ተጠቅመናል ግን ቀጥሎ ሀሪሽ ነገሮች ይመጣሉ ስለዚህ እንክብካቤ ውሀን በማጠጣት የሚጀምር ስለሆነ እንደ ላውንች አርገን የማንከባከብ ስራና እንድጸድቅ የማድረግ ስራ እንሰራለን የሚል ጉብይት ነው እያደርግን ያለ ነው በሲዳማ ክልል ሸባዲኖ ወረዳ የሞረቸው ነጋሽ ቀበሌ አርሶ አደር ጦና ጦምራ በሰጡት አስተያየት ስልጠና ወስደው የጥምር ግብርና ስራ መጀመራቸውን ገልጸዋል ባላቸው አነስተኛ መሬት ላይ የተሻሻሉ የአቮካዶ ችግኞችን ከቡናና እንሰት ጋር አቀናጅቶ ማልማታቸውን ገልጸዋል ለመጀመሪያ ጊዜ ካለሙት አቮካዶ 25 ኩንታል ለይርጋ አለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ በማቅረብ 87 ብር ገቢ ማግኘት ቸውንም ተናግረዋል ስልጠና ሲሰጥ ከዛ ስልጠና ወስጀ እኔ ቅጥታ አብካቶ መተከል አለብኝ ብዬ የራሰ ወስኘ ነው ተከልኩት ከተከልኩ በኋላ ብዙ ጥቅም ነው አገኘሁት መጀመሪያ ሲደርስ ወደ ሀያ አምስት ኩንታል ነው ደረሰኝ ከዛ በኋላ ለፓርክ ያቀረብኩ ወደ ሰማኒያ ሰባት ሺህ ነው ሸጥኩት መጀመሪያ ከዛ በኋላ ከሸጥኩ በኋላ ተጨማሪ መትከል አለብኝ ጥቅም ብዙ ስላለ መትከል አለ መትከል አለብኝ ብዬ ሌላ እነዚህ አሁን የሚታዩ ችግኞች ከዛ በኋላ እንተከልኩት በቀጣይ ተጠቃሚነታቸውን ለማሳደግ 580 የአፎጋዶ ችግኞችን በመትከል እየተንከባከቡ መሆናቸውን ጠቁመዋል።